ባለፉት 21 ዓመታት ኢትዮጵያን በከፍተኛ ብስለትና ብቃት ሲመሩ የነበሩት ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ ከዚህ ዓለም በሞት ተለይተዋል። ጥቁር ማህበረሰብ ያኮሩ መላው ዓለም ብቃታቸውን የመሰከረላቸው ታላቅ መሪ ነበሩ። የኢፌዴሪ መንግስት የሚኒስትሮች ምክር ቤት በክቡር ጠቅላይ ሚኒስትር መለስ ዜናዊ ህልፈተ ሕይወት ኢትዮጵያ ብቻ ሳትሆን ዓለማችንም አንድ አርቆ አሳቢ አምሮና የለውጥ ኃይል እንዳጣች በጽኑ የሐዘን መንፈስ ይገነዘባል።